ይቅርታ፣ ደህና መሻችሁ። ደህና መሻችሁ። እንግዲህ አይነ ስውራን አንዱ ችግራችን ይሄ ነው። ለዚህ ነው እኔ ቶሎ ቶሎ ደራርቤ ደራርቤ የምናገረው፣ ሰዎች እይታቸው ትኩረት እንዲያጣ ነው። ምክንያቱም አሁን ዙሬ ብናገር ቶሎ ቶሎ ከተናገርኩኝ አይናቸውን ከአገልግሎት ውጭ አድርገዋል። ስለዚህ ለነገሩ መድረክ ላይ የሚታዩና የሚሰሙ ሰዎች አሉ። መልክ ያላቸው የአይን ምግቦች አሉ፣ ተናጋሪ የጆሮ ምግቦች አሉ። ሁለቱንም ያሟሉ ደግሞ ሊኖሩ ይችላሉ። እኔ ግን በአጋጣሚ መሰማት ነው እድሌ መሰለኝ፣ ወይም እንጀራ የዛ አካባቢ ነው ማለት ነው። ጥሩ ህዝብ ስላለ ነው። ጥሩ ተናጋሪ ሲሆን አይደለም። የኢትዮጵያ ህዝብ ለስላሳ ህዝብ ነው፣ ደግ ህዝብ ነው፣ የዋህ ህዝብ ነው። ማንም እንደ ህዳር አህያ ማንም ሊጭነው ይችላል። ደግ ህዝብ ነው። እግዚአብሔር ይመስገን። የህዳር አህያ ገበሬዎች፣ የህዳር አህያ ታውቃላችሁ? አታውቁም? ላብራራው ላብራራውና እቤታችሁ ልታላምጡት ነው። በገጠር ያደግን ሰዎች የጭነት መሳሪያችን አህያ ነው። ታውቃላችሁ? በእውነት የፖለቲካ ፓርቲዎቻችን አዲስ አበባ ቁጭ ብለው ውስኪ እየጠጡ የሚደራደሩት በአህያ ለሚጭን ገበሬ ነው። እነሱ የቱርክ ጫማ አድርገው ስብሰባ ተቀምጠው የሚዋራጩት ባዶ እግሩን ለሚሄድ ገበሬ ነው። ኢትዮጵያ ውስጥ የፖለቲካ ፓርቲ መሪ ከመሆን የበለጠ አሳፋሪ የለም። የረሃብተኛ ልጅ አባት ከመሆን ምክንያቱም ወይ ሌላ ረስ ገባው እንዴ? እና ደስ ያለኝ ልናገር ተውት። ለማንኛውም ርዕሰ መስተዳድሩ አቶ ሙስጦፋ የሉም ተብሏል። አንዱ ደስ ያለኝ በመገኘታቸው፣ አንዱ ደስ ያለኝ አሁን ባለመኖራቸው እንደ ልባችን እንድናወራ ማለት ነው። በእውነት ባሉበት ስጨርሱ ንገሩ። እሺ፣ በእውነት እንደው እዚህ እንኳን እንሳቅ። የሚያስቅ ነገር እኮ ጠፋ። እውነቱ መከራ እየዘነበብን ያለን ሰዎች በእውነት በጣም ጀግና ህዝብ ነው የኢትዮጵያ ህዝብ። እየራበው ሁሉ ይስቃል፣ እየጠማ ይስቃል፣ እየተበደለ ይስቃል። እና የህዳር አህያ ላብራራ ነው። ወደ ሀሳቤ ልግባ። በገጠር ለጭነት የሚያገለግለው አህያ ነው። እና ህዳር ማለት ታህሳስ ማለት በገጠር የአዝመራ ወቅት ነው። እና በዛ ወቅት እኔ አህያ ቢኖረኝ ወይም እሱ አህያ ቢኖረው በሌላ ቀን እባክህን አህያህን አውሰኝ ይባላል። በህዳር ግን ማህበረሰቡ ተስማምቶ ያገኘው ሰው መጫን ይችላል። ለምሳሌ አስቀድሜ ካገኘው ታ የተወሰድከው ማለታች በህዳር ማህበረሰቡ ያልተጻፈ ህግ አለው ማለት በሚያዝያ አልችልም፣ በሐምሌ አልችልም። እኔ በእውነት ህዝባችን ይሄ ቅዱስ ህዝብ ይሄ ዋህ ህዝብ እንደ ህዳር እንደው አህያ ማለት ከብደኝ ልበለው እንደ ህዳር አህያ ማንም አይጫነን። በእውነት ክቡር ርዕሰ መስተዳድሩ አንደኛ ስልጣን ያላቸው ሰዎች እንደኛው ሲናገሩና መካከ ሲገኙ በጣም ደስ ይላል። ሁለተኛ ለምርጫ ቅስቀሳ ያገለግላል። እውነቴ ነው እኮ ነው የምላቸው። ይሄ ቀላል አይደል? ባለፈውም አንድ ፕሮግራም ላይ የቡሩኬ ሽጥላን ታውቁታላችሁ አለ። ጤናማ ሯጩ ተስፈንጣሪው እግር ያላቸው የማይንቀሳቀሱ አሉ። እሱ ተኝቶ ይሮጣል፣ ይገርማቸዋል። እና እሱ ፕሮግራም ላይ አንድ ሚኒስትር መጥተው ነበርና ተናግሬ ያለ ነገ ምርጫ ላይ ማንወት ከምንላችሁ እንደዚህ እየመጡ አብረውን ሻይ ቢጠጡ ስናለቅስም ስንስቅም ቢያዩን ብዬ አስባለሁና በመገኘታቸው ደስ ብሎኛል። ሁለተኛ እኔ ያስተላልፏቸውን መልእክቶች ፖለቲከኞቻችን እንደው ጽፈው በገጠር እዚ አንገት ላይ የሚደረግ ህፃናት እናቶች ታውቃላችሁ፣ አሰፍታችሁ የምታደርጉ ምንድን ነው? እኔ አውቀዋለሁኝ። እዚህ ማብራራት ስለሌለብኝ ነው። ያ ውስጡ ያለው የእግዚአብሔር ስም ነው። ምናልባት እንደው ሌላ መረጃ ስብከት እንዳይሆን እሰጋለሁ። መረጃ ማቀበል እየሰበኩ አይደል? ምን የምሰብክበት በቂ መድረክ አለ፣ እግዚአብሔር ይመስገን። እና ያ ውስጡ ያለው የእግዚአብሔር ስም በተለያየ በዕብራይስጥ በግሪክ የእግዚአብሔር ስም ተጽፎበት የእግዚአብሔር ስም ኃይል ያደርጋል። እዛ ውስጥ አለ፣ ህፃናት አንገት ላይ ይታሰራል። እኔ እንደዚህ አይነት ንግግሮች በከታመክ ተዘጋጅተው በፖለቲከኞቹ አንገት ላይ ቢታሰር
በእውነት ከብዙ መንፈስ ተጠብቃቸው ብዬ አስባለሁ። በእውነት ነው የምላቸው እና እኔ በእውነት አሁን ይህን ሰሞን እኔ አገራችን በእውነት አንዳንድ ጊዜ አገሪቱን ምጣድ፣ ህዝቡን እንጨት፣ ስሜታቸውን ፖለቲካውን እሳት አድርገው ዳቦ ሊጋግሩ ያለፈውን ቂም በቀል እርሾ ጊዜያዊ ፍላጎታቸውን ዶቄት አድርገው እያቦኩ ያሉ ሰዎች አሉ። ምጣዱን አንሰብርም ሀገራችን ናት፣ እንጨቱ ህዝቡን አንማግድም ንብረታችን ነው። እነሱ የትም ሊጋግሩ ይችላሉ። እባካችሁ እኛ ላይ አትጋግሩ ወይም አታንድዱን ወይም እንድንረዳችሁ ከተፈለገ ወን ገንዘብ ማዋጣት ካለብን እናዋጣ፣ ከልጆቻችን አፍነጥቀን ማዋጣት እንችላለን። እነዚህን ሰዎች ማበልጸግ ካለብን መርዳት ካለብን መደጎም ካለብን ለምንድን ነው እንመለው መሰላችሁ? የፖለቲካ ፓርቲዎች እንት ደረሰንታቸዋል 107 108 ደርሰዋል። ታላቁ አሜሪካ ትልልቅ ግዙፍ ፓርቲዎች ሁለት ናቸው። አሜሪካን ሀገር 107 108 የመኪና ፋብሪካዎች የቦይንግ ፋብሪካ እና ቦይንግን ጨምሮ ምን ልቁጠርላችሁ? እነዛ ናቸውና እኔ በእውነት እነዚህን ፖለቲከኞች 107ቱ 108ቱን እንደው እግዚአብሔር በሚጨፈልቅበት መንገድ አዋህዶ ሊዋሃዱ አይችሉም። ምክንያቱም የማይዋሃዱት ለምንድነው? አሁን ሰዎች እየጠየቁ ነው። ብዙም ልምድ የለኝም የቤተሰብ ሰው ነኝ ልምድ የለኝም። ስጠይቅ የፖለቲካ ፓርቲ በማቋቋም ኪስን ኑሮ መደጎም ይቻላል። ስለዚህ አንድ ሰው ይሄን ፖለቲካ ፓርቲ አፈስ ማለት የሚበላበትን ትሪ እንደመንጠቅ ያለ ነው። እኔ ታዲያ ምን አሰብኩኝ? እንደዚህ አይነት ችግር ያለባቸውን ሰዎች ማህበረሰቡ መረዳጃ አድርግ ይኖር እኔ ቃል መስዋዕት እና እንደዛ ቢሆን እላለሁና ሌላው መርሴ ያዘን ወልደ ቂቆስ የሚባሉ በጣም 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 ሊቅ እንደ ሃይማኖት ሊቅ እንደ ሀገር አዋቂ ሰው ነበር። ልጃቸው ይሁን ምናቸው አላቅማቶ አማሃ የሚባሉ ሰው በህይወት ይኑሩ አይኑሩ አላቅም። በህይወት ካሉ በእውነት ያባታቸው በረከት ይድረሳቸው። በጣም ትልቅ ሰው ናቸው። አሰባሰው ቅርጽ ሰጥተው የፉትኖት ከስር እንት ሁሉ አዘጋጅተው መጽሐፍ አሳትመዋል። የ20ኛው መቶ ክፍለ ዘመን ርዕሱ ምንድነው? መባቻ የሚለው እሱ እንደው ብታነቡት በጣም ይጠቅማቸዋል። እና እዛ ላይ በንግስት በቴየ መነን ማን ነው በቴየ ጣይቱና በነ ብትወደድ ተሰማ በነ ፊታውራሪ ሀብተ ጊዮርጊስ የቤተ መንግስት አካባቢ መገፋፋት ነበር፣ መበዳደል ነበር። ታቁታላችሁ ያው የነበረ ያለ ነው። ስልጣን እስካለ ድረስ ጠብ አለ፣ ጠብ እስካለ ድረስ መገፋፋት አለ። የሰው ልጅ መቼም ለስልጣን ለገንዘብ እንደውም ሶስቱ ኤልሻዳዮች የሚል አንድ በእውቀቱ የጻፈው ጽሑፍ አለ። አይታችሁት እንደው ከሚል ባሻገር ላይ ሶስቱ ኤልሻዳዮች መጽሐፍ ቅዱስም ጭምር ነው እሱን የሚለውና እነዚህ ገንዘብ፣ ስልጣን፣ እነዚህ ነጠመንጃ፣ እነዚህ አንድ ላይ ከተገናኙ በጣም አደገኛ ነው። በነገራችን ላይ ብዙዎቻችን ጥሩ ሰው የመሰል ነው ስልጣን ስላጣን። አሁን ብዙ ሰው ሀብት ሲያገኝ ጠባዩ ይቀየራል። እየተቀየረ አይደለም። በፊት ሀብት ማማጣቱ የጠወለ የተቀበረ እንትን አለ። ይሄ ክፋቱ ተደብቆ መገለጫ የለው። በሆነ ጊዜ ስልጣን ሲያገኝ እገሌ ክፉ ሰው ሆነ ይላሉ። ክፉ ሆኖ አይደለም፣ የነበ አቅሙ መገለጫ አገኘ ማለት ነው። በዚህ በትንቢተ ሚካያስ ከሃይማኖት ጋር ለሚጠቀስኩት ትንቢተ ሚካያስ ምዕራፍ 2 ላይ ሌሊት በመኝታቸው ላይ ክፋት ያስባሉ ይላል። ኃይል በእጃቸው ሆነ ሲነጋ ይፈጽሙታል ይላል። አንዳንድ ጊዜ አልጋችን ላይ ተኝተን እኮ ሌሊት በስማ የእንትናን ፎቅ በወስደው ብለን ልናስብ እንችላለን። ጧት ስንነሳ ስልጣን ካገኘ ተወሰደ ይፎቅ። በጣም ደስ የሚለው ግን ብዙዎቻችን ምኞት እንጂ ስልጣን የለም። እግዚአብሔር ይረዳል። እና በዚህ በዛ መጽሐፍ ላይ ምን ይላል? መርሴ ያዘን ወልደ ቂርቆስ በጣም ብስል ሰው ስለሆኑ፣ ጨዋ ኢትዮጵያዊ ስለሆኑ እቴዬ ጣይቱን በቤተ መንግስት የነበሩት ሰድበዋቸው ነበር። ስድቡን ግን አልጽፈውም አሉ። በቃ ሰው አለማበዱ የሚታወቀው በዚህ ነው። እብድና ጤነኛ በምን ይለያያል? ያሰበውን ሁሉ በመናገርና ባለመናገር ነው። ለምሳሌ እኔና አንድ አይምሮ በሽተኛ የሆነ ቤት ብንሄድና ጠረጴዛ ላይ ዳቦ ቢቀመጥ ሁለታችንን ቢርበን እኔ
نسويش نجيب قرصة يا كربم سقيب قبوش بل بيلا لو يا مرو بيش تاني أقول فرنسا لبت أسا دابون قرصة ينيني وستبدي تعقلت أو ينيني ميا بلانيا نا بوست أче فل أче مبدوش نن نا أني بأونت بأونت ده وزوج يا الله شو تللك سويش يا الله شو بيتسفى درجال ونده يمك على بلا ودلين على سلو ودك أنجي كل أче بتنق بتنق جرارة بياسف أني ياسف نو كله بانس فاو ياسبنا هو بان النجارو. بتهلي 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 F M وش وست يمتصارو. تلفزيون لا يمتصارو سويش. أباكاتشو أباكاتشو ده جميل على هون بيفت أرياتشو سن ياسباتشو كله أت النجارو. دي بنا تفلتهم يوراو ميديا لا يوراو. عندنا روتشن دوم بلفو دوية أستأسس تشات أبيون على نجارتشو مني. لكي هون سويو. يوهنا يتيودروس رأينا مي تهونينجي يوهنا درجت مواري مثلا بات عام وانجلنا يتحسبه كل عند بات تاري نورنا وكو يحسبنه كل سلالة ورانا يحسبنه كل بنا وراكو تفتح النبر بات عام تجرب كونه عند سنتنا قري يا مارن كرتوال ولا تين كونه ملاجئ نا أني بونت سلام عندك أتل كتف اللجة سلام عندك أتل كتف اللجة حاجر سلام عندك توان كتف اللجة أني إذا شاعر سلام بدكتور أبي باتولما بدكتور دبرسيون بدكتور أم باتشو إجاي مثلي ودرنم تلانم إيان قشة قشة نمنة أتوهق إذا شاعر سلام يالله ملاسعة لنا إجاتش لي فيسبوك يمتس أفسو أني عون دم تعود بموتوا يمكوترو يا مراو ما بتيس الملكة تنيا يا أورمو ما بتيس الملكة تنيا يا تجري وما بتيس الملكة تنيا بلاو أمي ناقرسو وتوكلنا وكلنا أشواهلي ميرسون على المتأمسكم. ونتين هم ملاجئون. أني أون ببي هيري يوكلكو درجة تلاج ميرسون. وكل يا له وكل يا له يالوسوج. أوكلنا أشواهني من المالة النازية سوتش. أنشلم. سلازي أباك أشوا. بعد بان وكلنا أشواهم يوكلنا أشواهن سوتش. كل النجار مجلج أتستو. كله بينهم النجار. مريمن. أني عندو مجلج عايستم نور نو إياه سبب من نتو نجارينور ترى تاچون يعني إياه سبب نو يكرستي وستاچن عنقرة فلسفة ملي بي عند بجوز قام قاعد تسافر يفلسف النامس أفعل لما سمعك على كوي هدقو يموت بوسات إياك كفو نجار بسمعنا بتحسب إذا وستونا ثرسو بس بسوا إندشنت حسبونه تنو يوت عليه يا سبنا ونقول لك أورا يا جينا ونقول لك أبلا إير نابدالن قدم دجوتون دالتشو النابدالن سلازي باكاتشو يا سبنا ونقول له أن الناجر ليلو عنده من ناجر عنده من فلو قلو مسمات دمو مشال اللبن تدار الناس التاني متاتاو ملاس يرى زمن جورو يتأبى بسي متان أبوارا يتاتشون دوانا يتوبي أبوارا مستوغا ويجي تجمرا نوويل إيش بلاتك أمت على جزو يجمرة ينقر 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 نا بقى ترشالو دينوي بقونات بها عندن يوم أتوك في الزمن عندها لابوارا عاوات عملت دار ويم دمو تلقو تشكري هاد اللم من عالبات يا بروغرام مريو مانش كبري هارا بات عمك شالو ناتي بات عم مودش دو ويم نقريات هالو طرو غايز تنين دو نقريشالو أني مكانيار لو بيدا وبوزوتشون عبارة تاتلو كم يدا وتفتو براند إذا كم موتشو عيمتهم يقرب ما يه عفتش قليو قابينا ونيازونا عالتشالا مريم من نتني إنه يه FM ميس أدا عبارة إنه من قبل بفتر طرنا برنا من يالكوا شو نبى ونتين وتفتو بين من أبوارا ينقر ينقر من دوت أرشالا يملو بقى أرشالو يلال أهون بقى أرشالو ورموت أطوار لم تجرو يزاري سلاسة مت يكبرين يني نات بيهونو لكن وش أرسال بقى أدنوال يني جيت أبى سلام قبلني يا هون سيتو تشيلو سلازي زمانو ديمقراسية وي سلوهنا ويم دمو يهونا سلام السلة ويم دمو لمون سلاسة ويم دمو لمون سلف اللجة
ለሞን ስለተመኘ ይሆን አይችልም ብዬ ነው እና እና እኔ በእውነት በእውነት ብዙዎቹ ብዙ መናገር ይፈልጋሉ መስማት አይፈልጉም ሰው ግን የተፈጠረው ይባላል ወደቡና አስመጭና ላኪ ማለት ነው ሰው በዚህ ይልካል በዚህ ያስመጣል አንድ መስሪያ ቤት ከሰረም ይባላል ወጭና ገቢው ሳይመጣጠን ሲቀር አንድ ሰው ብዙ ያወራ ጥቂት ከሰማ ወጭና ገቢው እንደ ኢትዮጵያ ንግድ ወጭ ንግድ ይሆናል አሁንኛ ምን አስገባው ብዙ ምን አስወጣ የለም ነው ይባላል ስለዚህ ባካችሁ ያፋችሁና የጆሮአችሁ ወጭና ገቢ ይመጣጠን ደና ደሩ